የከበረው ሰላምታችን በእያላችሁበት ድረስ እንደምን አላችሁ ያዲያ ቴሌቪዥን ተመልካቾች ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ ጠዋት የሚቀርበው ያዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሪኩ? ሰላም ነው። ሰላም ተመልካቾች እንዴት ናችሁ? አለን እግዚአብሔር ይመስገን። ሳምንቱ እንዴት ነበር? ሳምንቱ መልካም ነበር። አዲስ አበባ ነበር። በ46ኛው የካፍ ጠቅላላ ጉባኤ ላይ ተሳተፍ ነበር። ምን ይመስል ነበር የሚለውን እስቲ አንተ አንደበት በኋላ ላይ ምን ሰማይ ሆነ? ጥሩ ነበር። አንተ ጋስ? መልካም ነበር። ቀደም ለመጥቀስ እንደሞከርከው 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጠቅላላ ጉባኤ ለመሳተፍ ባዲያ ቴሌቪዥን ባዲያ ስፖርት ስም ተገኝተን ነበር ማለት ነው። ከመናነሳቸው ጥቂት ርዕሰ ጉዳዮች ውስጥ እሱም ይካተታል ማለት ነው። በሳምንቱ ላይ አንጋፋው የስፖርት ሰው አስራት ኃይሌ ከዚህ ዓለም በሞት መለየቱ ሌላ ርዕሰ ዜና ነበር። አስራት ኃይሌ በኢትዮጵያ ብሔራዊ ቡድን ጨምሮ በተለያዩ ክለቦች በማሰልጠንም በመጫወትም በቴክኒክ ዳይሬክተርነትም ለስድስት አስርት ዓመታት የቆየ የስፖርት ሰው ነው። አንጋፋው አስራት ኃይሌንም በዚህ ሳምንት ነበር ያጣ ነው። አሳዛኝ ሳምንት ነበረ ለኢትዮጵያ እግር ኳስ ተመልካች። አስራት ኃይሌ በትልቅ ደረጃ ሀገርን ያገለገለ ባለሙያ ነው። ከተጫዋችነት እስከ አሰልጣኝነት አልፎም የአዲስ አበባ ከተማ እግር ኳስ ፌዴሬሽን ውስጥም በኃላፊነት ሰርቷል። ቅዱስ ጊዮርጊስን ቅድም ለጠቀስከው ቴክኒካል ዳይሬክተር በመሆን ጭምር ያገለገለ ጉምቱ የስፖርት ሰው ነበር። አስራትን ማጣት ለኢትዮጵያ እግር ኳስ ጉድለቱ ብዙ ነው። በጣም በታማኝነት የሚነገር አይነት ባለሙያ ነበር። እኛም እንደ ሀዲያ ቲቪ ማዘናችንን እንገልጻለን። በጣም አሳዛኝ ነበር። አዎ፣ ለመጥቀስ እንደሞከርከው አሰልጣኝ አስራት ኃይሌ ወይም የስፖርት ሰው ትላንትና እሁድ እለት በአዲስ አበባ ስቴዲየም ሽኝት ተደርጎ ግብዓተ መሬቱ ተፈጽሟል ማለት ነው። ለወዳጅ ዘመዶቹ እንዲሁም ደግሞ ለመላው ለኢትዮጵያ እግር ኳስ ወዳድ ቤተሰብ መጽናናትን እንመኛለን ማለት ነው። ዛሬ በርዕሰ ጉዳዮች ከምንመለከታቸው ጉዳዮች ውስጥ 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጠቅላላ ጉባኤ አምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳና ታዳጊ ቡድንና የሴቶች ቡድንንም በተመለከተ ጥቂት ቆይታ የምናደርግ ይሆናል። በተጨማሪም ቤት ናችሁ መሰናዶ ከአንድ ተጫዋች ጋር ቆይታ አድርገናል። ናችሁ ፕሮግራማችን እንግዲህ እንደቀጠለ ነው። በብዙ ተመልካቾች ዘንድም እንትና የት ነው ያለው ማወቅ እንፈልጋለን የሚሉ ጥያቄዎች አሉ። ዛሬም ለ15 ዓመታት በኢትዮጵያ ፕሪሚየር ሊግ የተጫወተ የቀድሞ ሀዲያ ሆሳዕና የአጥቂ መስመር የአማካይ ክፍል ሁለገብም ሆኖ አገልግሏል። ይህ ተጫዋች የት ነው ያለው የሚለው በኋላ ላይ ማን ነው የሚለው ነው ጭምር በዝርዝር የምናደርሳቸው ይሆናል። በእርግጠኝነት ግን የተመልካቾች ጥያቄ ምላሽ ያገኛል ብዬ አስባለሁ። አዎ፣ ለመጥቀስ እንደሞከርከው 15 ዓመታት በኢትዮጵያ ፕሪሚየር ሊግ ላይ ተጫውቷል። ሀዲያ ሆሳዕና ቤትም ሁለት ዓመት ቆይታ አድርጓል። ማን ነው የሚለውን በኋላ በቆይታችን ላይ የምንመለከተው ይሆናል ማለት ነው። ወደ ያዝናቸው ርዕሰ ጉዳዮች ስናልፍ 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን ጠቅላላ ጉባኤ የመጀመሪያ ርዕሰ ጉዳያችን ነው። በአዲስ አበባ አስተናጋጅነት በተካሄደው በ46ኛው ጠቅላላ የአፍሪካ እግር ኳስ ኮንፌዴሬሽን ጉባኤ ላይ ኢትዮጵያ ይህንን ዝግጅት ልታዘጋጅ የቻለችው ዲሞክራቲክ ሪፐብሊክ ኮንጎ ልታዘጋጅ ታቅዶ የነበረ ቢሆንም ከተለያዩ ጉዳዮች ጋር በተያዘ ዲሞክራቲክ ሪፐብሊክ ኮንጎ ማዘጋጀት ባለመቻሏ ኢትዮጵያ ልታዘጋጀ ችላለች። ኢትዮጵያ እንደ መልካም አጋጣሚ የ29ኙን የአፍሪካ ዋንጫ ሎቢ ለማድረግም ተጠቅሟለች ማለት ይቻላል። ይህንን ጉባኤ ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ የ29ኙን ለማዘጋጀት ጥያቄ አንስቶ እስከ ኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ኢሳያስ ጅራ ይህንን ጥያቄ ለካፍ እንዲሁም ደግሞ የፊፋ ፕሬዚዳንት መጥተው ነበር። ጃና ኢንፋንቲኒዮ ለነዚህ ጥያቄ ማቅረብ ችለዋል ማለት ነው። ከተነሱ ርዕሰ ጉዳዮች ውስጥ መመልከት የምንችለው የ29ኙን ለማስተናገድ በይፋ በመጀመሪያ የጠየቁት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቤተ መንግስት በነበረ ግብዣ ላይ ነው። በመቀጠልም የአፍሪካ እግር ኳስ ኮንፌዴሬሽን ጠቅላላ ጉባኤውን ጥቅምት 12 ሲያካሄድ የኢፌዴሪ ፕሬዚዳንት የሆኑት ታዬ አጽቀሥላሴ ይህንን ጥያቄ በቀጥታ ለጠቅላላ ጉባኤው ማቅረብ ችለዋል። ኢትዮጵያ ማዘጋጀት ትችላለች፣ ዝግጅቶችን ማዘጋጀት እንዴት እንደምትችል በአጭር ጊዜ ውስጥ ይህን ማሳያ ነው በማለት የተለያዩ ርዕሰ ጉዳዮችን ከይድነቃቸው ተሰማ ጀምሮ ኢትዮጵያ ለካፍ ምን አበርክታለች የሚለውንም ጠቅልለው ይህንን ጥያቄ በይፋ ሊያቀርቡ ችለዋል። በመቀጠልም በዚሁ መድረክ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት የሆኑት አቶ ኢሳያስ ጅራም ለካፍ ጥያቄ አቅርበዋል። ካነሱት ርዕሰ ጉዳዮች ውስጥ 11 ስቴዲየሞች በመገንባት ላይ ነን፣ ስለዚህ የ29ኙን የአፍሪካ ዋንጫ ማዘጋጀት እንችላለን የሚል ነው። ከዚህ ጋር በተያያዘ ብዙዎች የቱ ጋር ነው ይህ 11 ስቴዲየም ያለው የሚል ጥያቄ አንስተዋል። በእውነት ለመናገር በኢትዮጵያ ላይ በርካታ ስቴዲየሞች እንደተጀመሩ ይታወቃሉ። አሁን አዲስ አበባ ከተማ ላይ አራት ስቴዲየም አለ ቢባል ማጋነን ወይም ደግሞ የሌለ ነው የሚመስለው። በእውነቱም ሁለት ነባር ስቴዲየሞች አሉ፣ የአበበ ቢቂላና
የአዲስ አበባ ስቴዲየም በመከተል ደግሞ በመንግስት ደረጃ እየተገነቡ ያሉት የአዲስ አበባ ስቴዲየም በብሔራዊ እንዲሁም ደግሞ በከተማ አስተዳደሩ እየተገነባ ያለው የአቃቂ ክፍለ ከተማ ስቴዲየም በአዲስ አበባ ላይ ብቻ አራት ስቴዲየሞች እንዳሉ ማሳያ ነው። በክልል ከተሞች ድሬዳዋ፣ ባህር ዳር፣ ሐዋሳ፣ ነቀምት፣ ወልዲያ እንደዚህ ያለ በመንጠራ ሰዓት ላይ በእውነት ኢትዮጵያ ላይ 11 ስቴዲየሞች በግንባታ ተጀምረው የቆሙ ስቴዲየሞች እንዳሉ ማሳያ ነውና ምናልባት ኢትዮጵያ ይሄ እድል ከተሰጣት የመወጣት አቅሟም እንዳላት በተለያዩ ሰዎች በኩል መናገር ይችላልሽ ማለት ነው። ሸዊት ሻንቃ የባህልና ስፖርት ሚኒስተሯም ከሚዲያዎች ጋር ባደረጉት ቆይታ ፕሮጀክቶችን ጀምረን የማጠናቀቅ አቅማችንም ሰፊ ስለሆነ ይሄ እድል ቢሰጠን እንወጣዋለን የሚል ነገር ተናግረዋል። ለኢትዮጵያ መልካም እድል እንዲገጥማት እንመኛለን። ካታ ጉዳዮች እንደተነሱም ጀምረን አንስተናል። በቦታው ላይ እንደተገኘም ሰው በደም ልታወራራለን ሞክራል። 29 ከ5 ዓመት በኋላ ነው የሚካሄደው። ለዛ የሚሆን ስቴዲየሞች አሉ ነው የሚለው ቅድም አንስተሃቸዋል። እነዛ ስቴዲየሞች በአግባቡ የፊፋን ስታንዳርድ በጠበቀ መንገድ ከተዘጋጀና ከተሰራ 29 ላይ አፍሪካ ዋንጫን ከተፈቀደ ማለት ነው የአፍሪካ ዋንጫን ለማዘጋጀት የሚቻለበት እድል ያለ ይመስለኛል። 11 ከዛ በላይ ስቴዲየሞች ኢትዮጵያ ውስጥ ይኖራሉ። ግን ችግሩ የደረጃቸው ጉዳይ ነው። አብዛኛው ስቴዲየሞች ተጠናቀዋል ይባላል። መጫወቻ ሜዳቸው ዝግጁ ነው ይባላል። ግን ወደ ውድድር ሲገባና ካፍ መልማዮችን ሲልክ ስቴዲየሙን ደረጃ የሚጠብቁ የሚገመገሙ ባለሙያዎችን ሲልክ ግን ከአቅም በታች ወይም ደረጃውን የወረደ እንደሆነ ብዙ ጊዜ ይነገራል። 29 ቅድም ለመጥቀስ እንደሞከርኩት ከአምስት ዓመት በኋላ ነው። ጥያቄው ተቀባይነት የምናገኝበት እድል ምናልባት ይኖር ወይ ይሁን ወይ የሚለው የብዙ የእግር ኳስ ቤተሰብም ጥያቄ ነው። ምክንያት የሚነሳው ደግሞ ለምሳሌ 2023 ላይ ምዕራብ አፍሪካዎች ናቸው ያዘጋጁት። አይቬሪ ኮስት ነበረች ያዘጋጀችው። 25 ላይ ሞሮኮ ታዘጋጃለች። 27 ላይ ምስራቅ አፍሪካ ነው የሚመጣው። የአፍሪካ ዋንጫ በጥምረት ለማዘጋጀት ያሰቡት ኬንያ፣ ዩጋንዳ እና ታንዛኒያ ናቸው። 29 ላይ ድጋሚ ምስራቅ አፍሪካ ላይ ይቆያሉ የሚለው የበርካቶች ጥያቄ ነው። ምክንያቱም ደቡብ አፍሪካ ዞኖች ለማዘጋጀት ፍላጎት እንዳላቸው ይነገራሉ። ወደ 13 የሚጠጉ ሀገራት ነው ይህን የአፍሪካ ዋንጫ ለማዘጋጀት ጥያቄ ያቀረቡት። እነ ዛምቢያ ከደቡብ አፍሪካ ዞን ላይ ፍላጎቱ ከፍተኛ ነው። አንጎላም ጋራ እንደዚህ አይነት ፍላጎቶች አሉ። ሴኔጋልም ምዕራብ አፍሪካ ብትሆንም የማዘጋጀት ፍላጎት አላት እና ከዚህ አንጻር ካፍ ለ29 አፍሪካ ዋንጫ ለኢትዮጵያ ይሰጣል ወይ የሚለው የበርካታ የኢትዮጵያን ጥያቄና ጥርጣሬ የሆነበት እድል አለ። መንግስት ግን ቁርጠኝነቱን ሳናደንቅ ማለፍ አንፈልግም። ጠቅላይ ሚኒስትር ጀምሮ እስከ ሲያስችራ በጣም በተለየ መንገድ ካፍ ላይ የተዘጋጀውን 46ኛውን የካፍ ጠቅላላ ጉባኤ በተለየ መንገድ አስተናግደው 39ኛው ነበር ከዚህ ፊት ኢትዮጵያ ያዘጋጀችው የካፍ ጠቅላላ ጉባኤ። በ46ኛው ነው ማዘጋጅታ በሳካ ሁኔታ አጠናቃለች። መንግስት በተለያዩ አካባቢዎች ላይ እየሰራ ካለው ልማት አንጻር ስፖርቱ ላይም ከገባ ስቴዲየሞችን ለ29 ከአምስት ዓመት በኋላ ለሚካሄደው ከተፈቀደ ማለት ነው ለሚካሄደው ውድድር አያደርስም የሚለው ምንም ጥያቄ የለውም። ማድረስ እንደሚቻልም ቅድም ያነሳቸው ስቴዲየሞች ጭምር ማሳያ ናቸው። ግን ይፈቀድላታል ወይ የሚለው በጣም አጠያያቂና ጥያቄ ምልክት ውስጥ የሚገባ ነው። ያም ደግሞ የምስራቅ አፍሪካው ጉዳይ ይመስለኛል። አዎ ለመጥቀስ ሞክራል። የምስራቅ አፍሪካው ጉዳይ አቶ ኢሳያስ ጂራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት ከሚዲያዎች ጋር ባደረጉት ቆይታ ምናልባት እሱ ካልሆነ ካፍ ጋር የመፍቀድ አጋጣሚዎች እንደሚፈጠሩ ተናግረዋል። ነገር ግን ከዚህ በፊት በነበረው የካፍ ልምድን በምንመለከትበት ሰዓት ላይ ካሜሮን በ2023 ከማዘጋጀቷ በፊት 2021 ላይ ካሜሮን ላይ ነበር የተዘጋጀው ይህ ዋንጫ ማለት ነው። ምዕራብ አፍሪካ ናቸው ሁለቱንም በምንመለከትበት ሰዓት ላይ። ከዚህ በፊትም ሌሎች ሀገራት ላይ ሰሜኖች ተከታታይ ምዕራቦችም እንደዚህ ይህንን ውድድር ሲያካሄዱ ተመልክተናል። እና ምናልባት ኢትዮጵያ የ46ኛውን የአፍሪካ እግር ኳስ ኮንፌዴሬሽን ጠቅላላ ጉባኤ መልካም አጋጣሚ የተጠቀመች ይመስለኛል። እና የሚዲያዎቹ ነገር የማለቅ ካልሆነ በስተቀር የመፈቀድ ቻንሱ ሰፊ ነው ማለት ይቻላል። ይሄ ጥያቄው እንዳለ ሆኖ የመፈቀድ ቻንሱም ሰፊ ነው ብለን እናስባለን። መንግስትም ቁርጠኛ እንደሆነ አሳይቷል። የአፍሪካ ዋንጫን ለማዘጋጀት ስቴዲየም ነው የሚያስፈልገው። የስቴዲየም ግንባታ ደግሞ በመንግስት ነው የሚደረገው። መንግስት ቁርጠኛ ከሆነ የማይፈቀድበት ቻንስ አለ ብዬ አላስብም። ዶክተር ፓትሪስም የአፍሪካ እግር ኳስ ኮንፌዴሬሽን ፕሬዚዳንትም የመፈቀድ ቻንስ እንዳሉ ምላሾችን ሰጥተዋል። ከዚህ አንጻር 29 ኢትዮጵያ ላይ መዘጋጀት
سفی نو نگرگن لطاسا یا چه میگابو نگارو چینورا لو بیاس سوالو داری لی والا نو بچه ما کم سایون آدای آبام یه توش سنا میره لب بته بیاس سوالو دکمه توش مزجاجت هال لب باچو بید یا مدرگیا یا متشاره چه سنا دوش مکر بال لب باچو که دیانزار ندیکه کربو ی تو پی مزجاجت چند سال لات بیه اس سوالو و دولت تیغ رسا گوده چنان لف زیر رسا گوده لی بزو اندان کوی مالات نو امیستن یا سامنت یا ی تو پیا پریمر لیگ نانسا ی تو پیا پریمر لیگ یا اینترنشنال ود درو روش تدرگاو به سوستنیا سامنت لی متنا که گاچوی تا وصل آرتنیا سامنت نام مستنیا سامنت که زاب به مگتر تکی رول مالت نو آمستنیا سامنت لی آرافی بودنیال نبربت بچنیا سامنت نو که دیو فیت کنه برو مرهاگ برو چانسار که دیو فیت ولت کلابو چی عرفو یه تملکت نبره بامستنیا سامنت لی آرافی نبرو ولکی تکه تما اندام هنو متن ولکی تکه تما دمو راسون که پریمر لیگو کمسر ازو یه تنسا منم آرافی بودن آل نبرم به آمستنیا سامنتی تو پیا پریمر لیگ فراس دسکبوچ تا قدروال به تدرگو زد این چهارتاش مالت نو این مالت آن دنات ابسوات به چهارتاش لیت هم دسکبوال مالت نو به قدرای هز آنم لمس کمیت سوست چهارتاش به آچاوتی تویم بالا مشن آنفته تنگوال کنده سوست چهارتاش چست هلتو چهارتاله گب آل تا قدرب به مالت نو هریا حسنا که ایتالیا الکتریکار یاد رگون چهارتا 0-0 به هونه وتیت فزمال هریا حسنا یال فوتن آرت چهارتاش آمستنیا سامنت لی بن گنجم ولتنیا سامن تلی عرفی بودن دنبال برای یت توصل سوس نتب کمی اول سوان در تکاگینی هچی ولت تک تاتی چاوت ها چند شنفو آن دچاوت ها دمو تلنت نه چاوت دو ولی گو اثرات دستنیا در جالی کنیال با آرات نتب سلزی بودن تکی تن نسا اصل تا اینگر ما تر دست من چو که نه هسی سوال جم روز گیت سیادر گونه بر کفتت وارل با چو بتوش لی تا چو اتو چند میمتم اندمتم که زن تمیل سوندو تو کوناتی سیکو کوناتی بودن اندت لعیات که مسمار لیم تمال کتنا لاست کوتر بود تالی تجویش اسفل گنجال بهتره گاه میسیلونه بر یام سه مالانگی یه ور درامه تون جمرو آرت جوات وشن مکنا ونشلو ام جمر اسام منتله کمک کلیگارا نبره در رگو تان دل وارد وشن نفو ترون کس کاسیم می مثل نگر تای تو نبر یا فلتنیا عرب مستری بام سوستنیا ریکار است چنانکی به کی گوتو بزو بودن یهونه نگر ما سایت چی میشل تبلت تبکر بر ولا تنيا سامن ترافي نبر سوست تنيا نارا تنيا سامن تكن بدك تعيش في فتقت موت نبر إيه بودن وريت الدنيا مرة أنا ميلو نجر ميلو است بقول سيه ثاية نبر بثلي كفيت مسمار لي بزو كفتة وشي تملك كتن نبر ميجيني وجبد لوش هاي كتر يجبد لوش تبغى ترجع جامي هاي جيني وما من نبر كزان زار بام استنيا وسامن كإتيو لتريكا ودك أنا كنا وتشوها بطلان تنا ولا تواتنا مني هنا اللي ميل نجر تطبقون نبر بقولت تم بودن بكل كاس كازان كاس كاسي تملك كتنو يتشعل يجي ما بوات دلوچون پان به بچه‌ها توریال تامل کتنه بدنن ابر اهی بودن وریتی آمرانه میلونگر آونم تیه کفتیه که باکینگر اصل تاینگر ما تر دسته من چو مفتیه گیت از چه کوی مفتیه مثل گل باچوی مثل یال به تلی که چهات که به تیازه وقتی هم ماهیونه وقتی میام تا وقتی تکوریونه چهات یکتلا لو تبلوی تبکار خزی فیت من دزاین نگر نو تارگت میاره گو اصل تاینگر گنی آن دن تماینی تو وقتی ی مثل بذم تکلا که دی کوتاه وزایده تکلا که بودن تجویز چی یا یه نگینه درگفیو کن آهنم کرده تا یاسن سعی کنیم آرت بودن میوردو کاسراس من تو لیگو بارات بودنوچ مورد است میکیرن دمونو اندو هنچامی آن سعارت میورد بودن نیلو آهولی میکنیم نت بوچ وسایل نت هر لاتو به حالا ایله میفتارو یه نت وسایل بس بوچ من نشالی میتالو نت بوچ واقعان در لاتو یه تگانه زبان نگینه بزو مارکی چو اتال تمال کتن گل مال تو کوتاه بتم گل تو کوتاه بتم ولت تیغ وی سام تو چو اتال فکر دسکوری سنا که تو پیامدن چو اتال وچ آه لامت کسان دمو کرکو هدیه اوسانا از که هن و کام مست سام من تا تو توست مغنت کنه بر بات آرت چو اتال دمان رگوات ولت نت اون بر آرت نت اون یعنی وی مالت اند سوست تیغ اون نت اون او یاسه کام مالت نو و دام مست تیغ سام من تمتن به من ملک کت بس ساتلی به هوا ساف ولت ل اند کتش نف به چو اتال آرت چو اتال چن لبوتو و دمیدا از که بتوال مالت نو یاری بگر برداکت ولد یوهانس مدرسه میشامو کلاوبوشت تا کیرا ودمی رایگ بوده چوادوش نشون کلاوبوشت به تدگامی تتابع که اون برلیم کامتو اندک ریتا بودن ولی کمی نسونه گرو چست تدگاش نو کلاوبوشت به آمیستنی سمت ودمی را تملسو گفتار مالات نو من ممکن چه اتاق از گذابی هنم کلاوبوشتی میماری تا کلا که اکفل گبسای کوت ربطی و تا بودن نو مالات یتچالل کلاوبوشت لامجم مرکزینو به آمتو به قامی اصلا لفظ کبتو چهوتا مجمع مریه چالو مالتنو یاری در بگلم یه چهوتا سوستنیاو
نو قوامي استلاله فوسي جابا بالله فوسامن سامويل ساماكي اندجابا الناس تاوسان لما لتنو بس هي جاوتها زيرو لزيرو تتنا قال جاوتها ولي بزومي نسونة تبو تشالو نجرجن بتأم أصل تشينا بر هدي هوسانا كأمنا جمرو يمين نساب بتشجر كفلو لتوزن روم كتلوال سو من دنو يا أتكي أما كهيم دمو يفنسي ميد فيلدرين من اللوتة جواج بدنو لي أهونم يلام أصل تانيو تلانتنا كسوكري توبيا جربنا براتشو كويتا مياس فلقون تجواجو تشالون يميل حساب أنستوال يتنو تشو يميلو أهونم تياكينا بدنو لي سكاهون باين واسلالف تفتروي أتكي يتملك كتنايرلم يا أتكي مسمرت جواج تفتروي مالت يا أتكي أما كهونم ميد جاو تجواج يتملك كتنايرلم بابزانيو تشو سدست الناس من تلي يمسل في ميتلو تجواجو تناتشو نندالا باينا أهونم تتابع ماكي ومبرلينو يمي جنوت بعدك علي هلت وامتن اندان درجن بن ملكت عسلت ان جرمات عدسة منشو ودن ليمي نسو تدقا قامي نقر بنور عندن يباسر كترا يتشاوتم هلت ان يادمو لو تاتوش تدقا قامي الدلالة مستثي مثل يال امنام بتدقا قامي سنة نسابات انا برو قدينو عسلت ان يمي ام بتار كنيا غارب انا براجو تلا يكزي كويتا ያስር ቁጥር ሚና ተጫዋች እንደሌላቸው በግልጽ ተናግረዋል ያንንም በክረምቱ እንሸፈናል በተብቆ ነበር ካልተሸፈነ ግን እጅ ላይ ያለው ነገር የትኛው የተሻለ የሚለው መረዳት ያለብን ይመስለኛል አሰልጣኙ ውጤታማ አይደሉም ወደሚለው ደረጃ ልንደርስ ነው አራት ጨዋታ አራት ነጥብ በአራት በሚወርድ አመት ላይ አራት ክለብ በሚወርድ አመት ላይ ይሄ ውጤት በጣም ጥያቄ ውስጥ ያስገባል በያስባሉ በደረጃውም 16ኛ ደረጃ ላይ ተቀመጠው ያስቆጠረው ከአራት ጨዋታ ያስቆጠረው ግብም ሁለት ነው ሁለቱም የተቆጠሩበት የግብ መነሻ ደግሞ የቆም ኳሶች ናቸው በእንቅስቃሴ ግብ ማስቆጠር እየተቻለ አይደለም ለዚህ ደግሞ ብዙ ስራ መስራት እንዳለበት ወይም ያጭር ጊዜ መፍትሄ ተብሎ የሚስተሳሰው ነገር ወደ ሜዳ ማውረድ እንዳለባቸው አሰልጣኝ ግርማ ታደሰ ለይ ሀሳብ መስጠት እንፈልጋለን ይህ ቡድን በቀጣይ ከወላይታ ዲቻ ጋራ ጨዋታ ያደርጋል ሮብለት ነው ወላይታ ዲቻ ጋራ ግጥሚያም ያደርጋል ወላይታ ዲቻ አሁን ያለበት ወቅት ያቋም ደግሞ እየተመለከት ነው እንገኛለን በተከታታይ ሁለት ጨዋታዎች ማሸነፍ ይችላል ከአምስት ጨዋታ ሁለት ተሸነፈ ሶስት ተሸነፈ ለዘጠኝ ነጥብ ሁለተኛ ደረጃ ላይ ነው ያለው አሰልጣኝ አይል ገመቹና አሰልጣኝ ግርማ ታደሰ መንቹ 2015 ዓመተ ምህረት በጋራ ሀዲያ ሆሳና ምክትልና ዋና ሆኖ መስራት ይችላል እዛ ቤትም እዚህ ቤትም የተጫወቱ ተጫዋቾች በብዛት አሉ እነ ጸጌ ብርሃኑ አሉ እነ ቴድሮስ አሉ እነ ባያ አሉ እርስ በርስ በደም የሚተዋወቁ ቡድናቸው ከዚህ ነበረከቱ ላይ ወላይታ ዲቻ ቤት ተጫውተዋል እነ ሄኖክ አርፊጮ ላይ ታቤት ተጫውተዋል ይህ በራሱ የሚፈጥረው የደርቢነት ስሜት አለ የቀድሞ የደቡብ ክልል ደርቢ ምን እንደሆነ መጣ ሮምሽታን ሳለ የሚደረገው ጨዋታ ለአሰልጣኝ ግርማ ታደሰ መንቾ በጣም ወሳኝና ወሳኝ ጨዋታ ይመስለኛል እንግዲህ አዲያ ሆሳና መልካም እድል እንዲገጥሙ ካለን ሰዓት አንጻር ብንመኝስ አው ካለን ሰዓት አንጻር ወደ ቀጣይ ርዕሰ ጉዳያችን የምናልፍ ይሆናል ወላይታ ዲቻና ሀዲያ ሆሳና ሮብ ቀን የሚያደርጉት ጨዋታ ይኖራል ማለት ነው ሁለቱ ቡድኖች ክረምት ላይ ባቋም መፈተሻ ጨዋታ አንድ ላይ መጫወታቸው ይታወሳል በሶዶና ቦሳና ከተማ ባደረጉት ጨዋታ በሶዶ አቻ ተለያይተው ቦሳና ከተማ ደግሞ ሀዲያ ሆሳና ማሸነፉ ይታወሳል ማለት ነው አሁን ሮብ ቀን ሀዲያ ሆሳና ከወላይታ ዲቻ ጋር የሚያደርጉትም ጨዋታ ተጠባቂ ነው በተለይ ለአሰልጣኝ ግርማ ታደሰ መንቹ ወሳኝ ጨዋታ እንደሆነ ይጠበቃል ቃል ከገባበት ቡድኑ የውጤት ቀውስ አንጻር ማለት ነው ወደ ቀጣይ ርዕሰ ጉዳያችን እንለፍ የኢትዮጵያ ሴቶች ሱፐር ሊግን እንመልከት የኢትዮጵያ ሴቶች ሱፐር ሊግ ሀዲያ ሆሳና ለመጀመሪያ ጊዜ በታሪኩ የሚሳተፍ ይሆናል ሀዲያ ሆሳና 13 ቡድኖች በተካተቱበት የሴቶች ሱፐር ሊግ ላይ ሲሳተፍ በሐዋሳ ከተማ ነው ውድድሩን የሚያደርገው የመጀመሪያ ሳምንት መርሃ ግብር ወጥቶ ነበር ሀዲያ ሆሳናም በመጀመሪያ ሳምንት መርሃ ግብር ላይ አራፊ ቡድን እንደሆነ ታውቋል ሀዲያ ሆሳና ለመጀመሪያ ጊዜ ቀደም እንደተጠቀሰው የሴት ቡድን አቋቋመ የሴት ቡድኑ ሚሳተፈው በከፍተኛ ሊግ ወይም ሱፐር ሊግ ላይ በሚባለው ደረጃ በኢትዮጵያ ፕሪሚየር ሊግ ከዛ ሁለተኛ እርከን ላይ ባለው ሊግ ነው ማሰልጣኝ ተመስገን አበጋዝ ነው ቡድኑ ያለፉትን ሳምንታት ዝግጅት እያደረገ የሚገኘው ቦሳና ቢርሳ ሙስቴደም እኛም የደነ የመልከት እድሎች ነበሩ ጠንካራ ልጆች እንደሰበሰቡ መመልከት ችለናል ይህ ቡድን አዲያን ወክሎ የሚወዳደር ቡድን ነው በከፍተኛ ሊግ የሚወዳደረው ትኩረት እንደሚሻ ጭምር በአንዳንድ ባገኘናቸው መረጃዎች ትኩረት የሚሻ ቡድን እንደሆነ ጭምር ተቆም ማርገም ማለፍ እንችላለን ሴት ቡድን ምን ደረጃ ላይ የሚገኛል የሚለው ደግሞ በቀጣይ ሳምንታት አዲያ ስፖርት የለምምር ሜዳቸው ተገኝቶ ምን ደረጃ ላይ አሉ ምንስ ይጠበቅባቸዋል ምንስ ይመኛሉ ምንስ ያለማሉ ከቡድኑ ጋር የሚለውን አዲያ ስፖርት ተከታትሎ የሚያቀርብላችሁ ይሆናል
አዎ ለመጥቀስ እንደሞከርከው የሴት ቡድኖችን በቀጣይ ሳምንት ባዲያ ስፖርት እንደምናደርስ ቃል እየገባን ወደ ታዳጊ ቡድኑ እንለፍ። ሀዲያ ሆሳና ወይም ደግሞ ሀዲያ አከባቢ በአጠቃላይ በታዳጊ የማይታማ አከባቢ እንደሆነ ከ2013 ወዲህ በደንብ በኢትዮጵያ እግር ኳስ ላይ ማስመስከር የቻለ አከባቢ ነው። ይህ አከባቢ ደግሞ መሰረቱ ከሆነ ክለቦች ውስጥ መካከል አንደር 20 ወይም ደግሞ ከ20 አመት በታች ቡድኑ ተጠቃሽ ነው። ከ20 አመት በታች ቡድኑም ለ2017 የውድድር አመት ወደ 28 የሚጠጉ ተጫዋቾችን በአሰልጣኝ ማን ያዘዋል ጥሪ ተደርጎላቸዋል። ያምናው ላይ አዲስ የተቀላቀሉ ልጆች አሉ። ከያወዴ ካፖች የተገኙ ነው። ከሆሳና ከተማ አልፎም ከዲያ ዞን ወጣቶችና ስፖርት መምሪያ ላይ ከተዘጋጁ ውድድሮች ላይ ለቢ ቡድኑ ይመጥናሉ ተብሎ በእድሜም በአቅምም ሴሌክት ተደረጉ ልጆች አሉ። የዘንድሮ ከኤምአርአይ ወጥቶ በስምንተኛ ክፍል ካርድ ነው ከ20 አመት በታች መሆናቸውን የሚያረጋግጥ የሚያረጋግጥ መስፈርት ያመጡት ስምንተኛ ክፍል ካርዳቸው ታይቶ ከ20 አመት በታች የሆኑ ተጫዋቾች ወደ 28 የሚጠጉ ተጫዋቾች ወጣት ቡድኑን ተቀላቅለዋል። እዚህ ቡድን ላይ ግን አንድ የሚነሳ ጉዳይ አለ። ወጣት ቡድኑ በየአመቱ ወጣቶችን ይሰበስባል። ወጣቶችን ሲሰበስብ ግን ለምን አላማ ነው የሚለው ነገር በጣም ጥያቄ ውስጥ እየገባ ይገኛል። ያለፉት አመታት ወደ ዋናው ቡድን ያደጉ ልጆች አሉ። የት ነው ያሉት? የአንድ አመት ቆይታው ለምንድን ነው የአንድ አመት ቆይታ የሚሰጣቸው? ወጣት ቡድኑ አላማው ምንድን ነው የሚለው በጣም ጥያቄ ውስጥ እየገባ ይገኛል። ወይስ 20 አመት በታች ቡድን አለን ለሚል ነው? ወይስ አሳድገናል የሚል ሀሳብ ወይም የሚዲያ ጋጋታ ነው? ሶስት ተጫዋቾች አድገዋል። እሺ እነዛ ልጆች በቀጣይ አመት ቡድን ውስጥ አይገኙም፣ አንድም የመጫወቻ ደቂቃ ሳያገኙ። የወጣት ቡድኑ ጉዳይ እንዳለ ሆኖ የተጫዋቾቹስ የጊዜ ጉዳይ ተጫዋቾቹ እድሜያቸውን ገንዘባቸውን ወይም ደግሞ ጉልበታቸውን ዋጋ ከፍለውለት ጊዜያቸውን አቃጥለው የሚቆዩት ነገ የተሻለ ቦታ ደርሳለሁ ብሎ የሚያስቡት ክለብ ውስጥ ለመሸጋገር ወጣት ቡድን ውስጥ ይገባሉ? አቅም እያላቸው ወደ ዋናው ቡድን ያድጋሉ። ዋናው ቡድን ላይ ግን ምንም አይነት የመጫወቻ እድል ሳይሰጣቸው የአንድ አመት ኮንትራት ሰጥቷቸው ከቡድኑ ይወገዳሉ። ለዚህም መነሻነት አምና በክረምቱ ቡድኑ የተቀላቀሉ ተጫዋቾች ነበሩ፣ እነ ታምራት ወልደያንስ፣ ብፁዕ እንዳልካቸውና ሀብታሙ። ከዛ በኋላ ግን ከቡድኑ ጋር በዚህኛው የውድድር አመት የሉም። የአንድ አመት ኮንትራት የተሰጣቸው እነዚህ ልጆች የት ነው ያሉት የሚለው ነገር ክለቡ እንደ ክለብ ኢንቨስት እንዳደረገበት ክለብ አያሳስበውም ወይ የሚለው ነገር አለ። በዘንድሮ ውድድር አመት በክረምቱ ሶስት ተጫዋቾች ቡድኑን ተቀላቅለዋል። መሰረት ግብ ጠባቂው መሰረት ሙራጋ፣ ታሪኩና ናትናኤል ወደ ቡድኑ ተቀላቅለዋል። እነዚህ ልጆችም ለኢትዮጵያ እግር ኳስ ፌዴሬሽን በፌስቡክ ገጹ ይፋ ባደረገው ላይ ያገኘ ነው የአንድ አመት ኮንትራት ተሰጥቷቸው ነው። እነዚህ ልጆች በዚህ ውድድር አመት ላይ የመጫወቻ ደቂቃ የማግኘት እድላቸው ሰፊ ነው ወይስ ጠባብ ነው? ነጥረው ወጥተው እንኳን መጫወት ቢችሉ በቀጣይ አመታት ኮንትራት ይሰጣቸዋል ወይ የሚለው በጣም አጠያያቂ ነው። ለአብነት እንጠቀም እነ ተመስገን ብርሃኑ። አሁን ላይ በክለቡ ከፍተኛ ተከፋይ ከሆኑ ተጫዋቾች ውስጥ አንዱ ነው። ተመስገን ብርሃኑ የመጣው በአንድ አመት ኮንትራት ውስጥ አይደለም። በተደጋጋሚ ከ2013 ግማሽ እስከ 2016 መጨረሻ ድረስ ለሶስት አመት ከምናምን በተሰጠው ተደጋጋሚ እድል ነው። ካሌብ በየነ አሁን አርባ ምንጭ ከተማ ይገኛል። አርባ ምንጭ ከተማ ያደረጋቸውን አራቱንም ጨዋታዎች በቋሚነት የጀመረው ካሌብ በክረምቱ ሀዲያ ሆሳዕና ለቆ የወጣው ካሌብ በተደጋጋሚ እድል ውስጥ ነው ራሱ የተሰራው። ቃላ ውሸት በተደጋጋሚ እድል ውስጥ ነው ራሱን ያገኘው። ለሌሎች ተጫዋቾች ስለምን እንደዚህ አይነት እድል አይሰጥም? ወጣት ተጫዋች እንዴት ከታዳጊ ቡድን ወስደ የክለቡ ኢንቫይሮንመንት ከሲነር በጣም በዲስቲቪ የምትመለከተው ሲነር ተጫዋች ጋር ደርሰ መላመዱ ራሱ ጊዜ አይፈልግም ወይ? የአንድ አመት ኮንትራት ለምን ይሰጣቸዋል? የወጣት ቡድኑ መስረታ ትሬኒንግ እየሰሩ ነው፣ ውድድር እየተሳተፉ ነው፣ ከዛ አሳድገዋል ከሚለው ውጭ ለምንድን ነው ሰፊ ፕሮጀክት የማይኖረው ወጣቶች? ለምንድን ነው የአራት አመት ኮንትራት የማይሰጠው እንደ ወላይታ ዲቻ? ለምንድን ነው እንደ ሀዋሳ ከነማ የአምስት አመት ኮንትራት የማይሰጣቸው? ለምንድን ነው እንደ አዳማ የሶስት አመት ኮንትራት የተሰጣቸው? ወጣት ቡድኖቹ ነገ ስለመገንባት የማይታሰበው? አሁን ከወጣት ቡድን ያደጉ ልጆች መጫወት ነው የሚፈልጉት። እኔ አንድ ወጣት ተጫዋች ከታዳጊ ቡድን ወደ ዋና ቡድን ሲሄድ ስለመጫወት ማሰብ አለበት ብዬ አላስብም በመጀመሪያዎቹ አመታት። ይሄ ግን እንዲያስቡ የሚያደርገው አንድ አመት ነው የምሰጠው፣ ካልተጫወት ክትባረራለ ቀጣይ ብትጫወትም ትባረራለ። እንደ ታምራት ወልደያንስ ተጫውቶ ነው ከቡድኑ የተቀነሰው። ይሄ በጣም አጠያቂ ነው። አሰልጣኝ ግርማ ታደሰን በክረምቱ አንተ ነበር ቃለ መጠይቅ ያደረካቸው፣ የአንድ አመት ኮንትራት አግባብ ነው ወይ ይሄ የሚል ጥያቄ ጠይቃቸው ነበር። ታዳጊዎችን ስታመጣ ለአንድ አመት የሚባለው በጣም ስህተት ነው። ታዳጊዎች ሲመጡ ለሶስት ለአራት አመት ነው መፈረም ያለባቸው፣ ግን አመጣጣቸው በትክክለኛው መንገድ መሆን አለበት። ይሄ በመቀራረብ በአንዳንድ በሰዎች ጫና በእንደዚህ አይነት ሁኔታ ታዳጊዎች ሊመለመሉ አይገባም።
በትክክለኛው መንገድ አቅም ያላቸው ልጆች ታዳጊዎች ከተመለመሉ ለአንድ አመት በጣም ስተት ነው። አንድ አመት ብሉ ታዳጊ አንድ አመት ውስጥ ታዳጊዎች እኮ የመጮት እድል ላያገኙ ይችላል። እንደመጡ ሜዳ ላይ ገብተው ላይጮቱ ይችላል። ግን ሁለት አመት ሁለተኛ አመታቸው ላይ ሶስተኛ በሂደት ነው ራሳቸውን ያሳደጉ ያበቁ ወደዋን ነው። ለምሳሌ እነ ተመስገንን ሲታይ ይሄው ተመስገን በአራተኛ አመቱ ነው ፕሮፌሽናል የሆነው። ቢያንስ የሶስት አመት የአራት አመት ጊዜ ሊሰጣቸው ይገባል። ከዛ መላሽ መነሻነት በዘንድሮ ድራማት ቡድን ያደጉ ልጆች የአራት አምስት አመት ተጠበቀን ነበር የአንድ አመት ሊሰጠው ኮንትራክት የሚሰጠው ማለት ነው። ሰራስካይ ቴክኒካል ዳይሬክተር ወይስ የቡድኑ ዋና አሰልጣኝ ነው የሚለው ግልጽ አይደለም አሰራሩና በጣም ጥያቄ ውስጥ የሚያስገባ ነው። ወጣት ቡድኑን አላማ ምን አርገው ነው የሚሰሩት? ታዳጊዎቹ አሁን 28 ተጫዋቾች ተይዘዋል ይባላሉ። በቀጣይ ሳምንታት ውስጥ ወደ ውድድር ይሄዳሉ። ምን አላማ አርገው ከነሱ በፊት የነበሩ ልጆች ገብተው ሲወጡ ያዩ ምን ታርጌት አርገው ይሰሩ የሚለው በጣም አጠያቂና አነጋጋሪ ጉዳይ ነው ያሳነ ወጣት ቡድን ጉዳይ። አዎ በጣም በሰፊ ገብተ ነው ነገሮችን ያብራራውና ግልጽ ያደረከው። እውነት ለመናገር ያነሳው ሐሳብ ላይ ጥቂት ለመጨመር ያክል እንጂ ብዙን ገልጻል ማለት ይቻላል። ከዚህ ታዳጊ ቡድን ጋር በተያያዘ ከሚነሳ ጉዳዮች ውስጥ አንዱ እውነት ለመናገር ሀዲያ ሆሳና በትክክል ያሳደገው 2013 ዓመት ላይ ነው ማለት ይቻላል። ይሄም እኔ ከአሰልጣኙ ጥንካሬ ጋር ነው ማያይዘው። አሰልጣኝ ሙሉጌታ ምህረት 2014 ላይ ልጆቹ በደንብ እንዲታዩ አድርጓል። የታየን ልጅ መደበቅ አይችልም፣ አንተ ባትፈልገው እንኳን ሌላ ክለብ ማንሳት ይችላልና ከዚህ አንጻርም ይመስለኛል እነዛ ልጆችም ቦልድ ሆነው ሊወጡ ይቻሉት። በተጨማሪም ደግሞ እነዛ ልጆች ክራይሲስ ላይ የተፈጠሩ ልጆች ከመሆናቸው አንጻር እድልም ነው መሰጠው ፋይናንስህንም መቆጠብ ስለመፈልግ ማለት ነው። አሁን ግን አሰልጣኞች ውጤት ይዘው መውጣት ስለሚፈልጉ ከሜዳ ላይ በተቻላቸው መጠን ለወጣቶች እድል መስጠት የሚባል ነገር እየተመለከተን አይደለም። 2015 ላይም ወጣት ልጆችን አይደለም የተመለከትነው። እውነት ለመናገር ከያውዴ ካፕ የተመለከትናቸውን ብሩክንና መለሰ ሚሻሙን በደንብ ልንመለከት ችለናል። ነገር ግን ከወጣቱ ቡድን ያደገ ተጫዋች እስኪ ያየ ነው ምንለው ከ2013 ውጪ የቱን ተጫዋች ነው? ምናልባት ይሄ ቡድን የካፍ ላይሰንሲንግን ለማሟላት የተመሰረተ ብቻ መሆን የለበትም ብዬ ነው ማስበው። ምክንያቱም አቅም እንዳለ በተደጋጋሚ እያሳየን ነው። እነ ተመስገን ብራኑን እያየን ነው ከወጣቱ ቡድን አድገው። እነ ካሌብ በየነ በአካባቢ እንደማይጮቱ ማሳያ አርባ ምንጭ ላይ ሄዶ ቋሚ አሰላለፍ ውስጥ የሚገባ ተጫዋች ነው። ቃላቡ ብሸተንም የአሰልጣኝ ያለመጠቀም ነገር እንጂ የትም የኢትዮጵያ ፕሪሚየር ሊግ ውስጥ ቢገባ ቋሚ ሆኖ መጮት የሚችልሽ ነው። እና እነዚህ ተጫዋቾች በተደጋጋሚ እድል የመጡ ናቸው። በተጨማሪም ደግሞ አሰልጣኝ እድል በመስጠት የመጡ ልጆች ናቸው። እና እኔ ከዋናው ቡድን አንስቶ አጠቃላይ ማኔጅመንቱ ክፍል ለእነዚህ ታዳጊ ተጫዋቾች በደንብ ተጠያቂ ናቸው፣ እድገታቸው እንዳይታይ ብዬ ነው ማስበው። ይህንን ስለ አንደኛ የማነሳው የእነ ተመስገን መጉላት ምክንያት በአሰልጣኙ ስለሆነ ነው። የነ ካሊብ የነ ቃላብ በተለይ የቃላብ በሙሉጌታ ምህረት የነበረውን አመት እናስታውሳለን። ቶፕ ከኢትዮጵያ ሰሪ ወጣት ተጫዋቾች ውስጥ አንዱ ቃላብ ውሸት ነበረ። እነዚህ ተጫዋቾች ሊታዩ ይቻሉት በምንም አይደለም፣ በአሰልጣኝ እምነት በመጣሉ ነው። ከዚህ አንጻር አሁንም ታዳጊዎች ተሰብስበዋል፣ እድሜያቸው ትክክል ነው፣ እንደዚህ ተጣርቷል የሚባሉ ነገሮች አሉ። ከዛ ባለፈ ግን ነገ ለዋናው ቡድን ለማሳደግ ለዋናው ቡድን ከማሳደግ ባለፈም ለሌሎች ክለብ ለማደል ዛሬ ከአዳማ ተጫዋቾች ለመውሰድ እንደሚፈለግ ከሐዋሳ ለመውሰድ እንደሚፈለግ አካባቢውን ለማድረግ በደንብ ሊሰራ ይገባል። በተደጋጋሚ ጥያቄ የሚነሳ ጉዳይ ነው የወጣት ቡድን አላማው ግን ወጣት ቡድን አለ ለመባል ወይም ከወጣት ቡድን ተጫዋች እያደገ ነው ለመባል መሆን የለበትም ብዬ ነው የማስበው። ብዙ ማለት ይቻል ነበር በዚህ ርዕሰ ጉዳይ ላይም። በቀጣይነትም ሰዎችንም እያመጣን በዚህ ርዕሰ ጉዳይ ላይ የሚመለከታቸው አካላትንም ስቱዲዮአችን ወይም ደግሞ እነሱ ጋርም እየሄድን የምናቀርብ ይሆናል። ይህ ጉዳይ አሳሳቢ ነው። አንድ ዞኑ ላይ ካለው ስፖርት መነቃቃት አንጻር ዛሬ የስራ እድል መፍጠር ጭምር ነው ስፖርቱ ላይ መስራትና ከዚህ አንጻር ወጣቶቹን እንዴት መጠቀም አለብን በሚል ሰፋ ባለመልኩ ፕሮግራሞችንም የምናሰናዳ ይሆናል። ዛሬ ግን ከሰዓት ጋር በተያያዘ ወደ ቀጣይ መሰናዷችን እንለፍ። የቀጣይ መሰናዷችን ቅድም መግቢያዎችን ለመጥቀስ እንደሞከር ነው ለ15 ዓመታት በኢትዮጵያ ፕሪሚየር ሊግ ተጫዋችነት አገልግሏል። እንግዲህ ከ2000 እና 2001 አካባቢ ላይ ሙገርቢ ቡድን ነው መነሻውን የሚያደርገው። ይህ ቡድን በርካታ ኢትዮጵያን ተጫዋቾችን ከስር ያፈለቀ ቡድን ነው። ትውልድና እድገቱ ደሴ ነው። ሀዲያ ሆሳዕና ለመጀመሪያ ጊዜ በተጫዋቾች ችግር በዘጠኝ ልጅ ሲጫወት የቡድኑ ላይ ወሳኝ ሰዓት ላይ ተገኝቶ የነበረ ተጫዋች ነው።
ደደቢት ተጫውቷል ሲዳማ ቡና ተጫውቷል አዳማ ከተማ በካፕቴንነት ሁሉ ማገልገል ይችላል ዳሽን ቢራም ቆይታ የነበረው ተጫዋች ነው 2013ና 2014 ካዲያ ሆሳና ጋር ቆይታ አድርጓል 2013 ላይ የነበረው ነገር ግን ምራሳ አይመስለኝም አዎ ለመጥቀስ ሞክራል ብዛርካቶችም ይገምቱታል ብለን እናስባለን ይህ ተጫዋች ብቻ ሳይሆን በፊልም ኢንዱስትሪ ላይም አንድ ፊልም ለሀገሩ ማበርከት ይችላል ማለት ይቻላል በርካታ የሀዲያ ሆሳና ተመልካቾች እንዲሁም ደግሞ የሀዲያ ስፖርት ተከታታዮች ሚካኤል ጆርጅን አቅርቡልን ባሉ መሰረት ሚካኤል ጆርጅ የት ነው የሚለውን ተከታትለን እንመለስ እንግዲህ ያው የትውልድ ቦታ የትውልድ ያደኩት ደሴ ከተማ ነው ወሎ ውስጥ ደሴ ከተማ ነው ትውልድ ያደኩት አንደኛም ሁለተኛ ደረጃ ትምህርቴን እዛ ነው የጨረስኩት እንግዲህ ወደዚህ የመጣሁት የፕሮጀክት በደቡብ ወሎ ፕሮጀክት ውስጥ ነው ያደኩት ደሴ ከተማ በዛ ውስጥ 5 አመት አሳልፌያለሁ ከልጅነት ካንደር 13 ጀምሮ እና የአንደር 17 የመጨረሻ አመት ፌዝ አውት እናረግበት አንደር 17 ውድድር ደቡብ ወሎ ነው ሻምፒዮና የሆነው እኔ በዛ ቡድን ውስጥ ጥሩ እንቅስቃሴ ነበረኝ ለክልል ተመርጬ መቀሌ ላይ ነበር የክልል ውድድር የፕሮጀክቶች ክልል ውድድር አማራ ክልል ነው የመቀሌ ሄድኩኝ እንግዲህ መቀሌ ላይ ነው የሙገር መልማይ አሰልጣኝ የነበሩት ማስተር አዳነ ጋሻዴ ነው ምንላቸውኛ እሳቸው ናቸው ወደ 15 16 ልጆች ከተለያዩ ክልል መርጠው ወደ ሙገርቢ የሙከራ አድል አመቻቹልን እንግዲህ በዛ አድሜ ወደ ሙገር ሲሚንቶ ቢቡድን መጥቼ የሙከራ ጊዜን በጥሩ ሁኔታ አጠናቀቂ ለቢቡድን እንግዲህ አንድ አመት ቆይታ አድርጌ ነው ወደ ዋና ቡድን ያደኩት ሙገር አንዳንዴ ዳይሬክት ከናተ ቤት ወጥተ ወደ ሆነ አገር ሄደ የሆነ ካምፕስ ተማታቀው ኢንቫይሮንመንት ከባድ ነው ግን ሙገር ያን ዲሰማ ያደርገም ይመስለኛል ብዙ የቢ ቡድን ተጫዋቾች ሰክሰስፉል የሚሆኑት ልክ እንደናተ ቤት ቢ ቡድን ያለው ትሪትመንት ምትያዝበት መንገድ አቅም ነው በተጫዋቾች አቅም ነው ሁሉ ነገር የሚሰራው የሚደረገው በጣም ጥሩ አቀባበል ነበር የቢ ቡድን አሰልጣኛችን አቶ ግርማ ያንስ ነበሩ እሳቸው ነበሩ አንድ አመት እንግዲህ 10 ወር ቢ ቡድን እዛ ኦሮሚያ ሻምፒዮና ውስጥ ነው የምንወዳደረው መቀመጫችን ናዝሬት ነው የምስራቅ ሸዋ ውድድሮች አሉ ሱሱን እያደረግን በጌም እየታየን ልክ እንደ ትልቅ ክለብ ዋናው ቲም የሚደረገው ትሪትመንት ቢ ቡድንም አለ ደሞዝን ጨምሮ በዛ ትሪትመንት ውስጥ አድርገን ነው እንግዲህ ዋናው ቲም ስናደግ ደግሞ አጋጣሚ ዋናው ቡድን አሰልጣኝ ብሔራዊ ቡድን ተረክቦ የቢ ቡድኑ አሰልጣኝ አቶ ግርማ ጋሽ ግርማ ናቸው ወደ ዋና ቡድን አብረን ያደግነው 7 ልጆች ነው ይዘው ያደጉት እዛ አመት ላይ 2001 እንግዲህ በ3 አመት ቆይት ታሪክ ያለው ሙገር ሲሚንቶ ብዙ ነገር የምትማርበት ልክት እንደ ትልቅ ወንድሞች ሲኒየሮች የሚያስተምሩ የቢ ቡድን ልጅ የሚጠበቅበት ሁሉም ሰው የሚቆጣ ሁሉም ሰው ኢቭን ትልልቆቹ ሲኒየሮቹ ነበር ኤክስትራ ትሬኒንግ ወስደውን የሚያሰሩት ፑሽ አፕ ዲጋብ እነዚህ ነገሮች መስራት አለብህ ይላሉ ያወጡ ከትሬኒንግ በኋላ የሚያሰሩ እነሱ ነበሩ እና በፍቅር ነው የምታርገው እንደናተ ቤት ነው የምታርገው ሙገር ረጅም አመት ተጫዋች ያለው ኦልሞስት 15 አመት ከስድስት ክለብ በላይ ተጫዋች ያለው የናት በቃ እንደናተ ቤት የሚሰማ አይነት ቡድን ነው ውጤታማ ለመሆን የሚጠበቀው ትንሽ ነገር ነው ካንተ እና በጣም ሞዶ ክለብ ነው በጣም ከብዙ ነገር እንግዲህ ከዛ ከአይድረስ ይዞ ይመጣው እዚህ ትልቅ ተጫዋች እንደሆነ ያደረገኝ ነው በመፍረሱ በጣም ነው ማዝነው ብዙ ወጣቶችን ለኢትዮጵያ አበርክቷል ሞዶ ክለብ ነው ሙገር ሲሚንቶ አሁን ቢቡድን ከቢቡድን እኔ እንግዲህ በዚህ 15 አመት ውስጥ ያየው ሰክሰስፉል የሆኑ ተጫዋቾች በአብዛኛው ያወጡት ብዬ ማስበው አዳማዎች አዋሳዎች አዋሳ ከነማ አዳማ ከነማ ላይ ነው እንደዚህ አይነት ነገሮች የምታዩ መጨረሻ ላይ 2013 14 ላይ ደግሞ ሀዲያ ወሳና የመጡት ህጻናት ልጆች በዛ ክራይስ ምክንያት ሰክሰስፉል ሆኖ አይቻለሁ ሙገር ግን በየአመቱ ማነው ዘንድሮ ጥሩ የሆነው ነው ሁሉም ክለብ የሙገር አይን ላይ ነው የሚያየው በትንሹ 6 ልጅ ያርጋል 7 ልጅ ያርጋል ቀላል አይደለም ይሄ ከቢቡድን ጀምሮ ይዘውት ትልልቅ ተጫዋቾችን እንግዲህ ብጠራ አያልቅ የሙገር ውስጥ ያደጉት በጣም ተጎርቷል ወጣቶች ላይ የሚሰራው ስራ እንዲዳከም አድርጎታል በዙ ነገር ለኢትዮጵያ ኳስ ይጎዳል ሙገር መፍረስ እግዚአብሔር ይመስገን
ከጉዳትም ጋር ቢሆን እየታገልን ያው ጥሩ ነገር አሳልፈያለሁ በሙገር ቤት 3 አመቱን በጣም ጥሩ ጊዜ ነው ያሳለፍኩት በጣም ደስ የሚል በጣም ሰክሰስፉል የሆነ ከሙገር 3 አመት ቆይታ በኋላም ወደ በጊዜው ጠንካራና በጣም ፋይናንሻል ጠንካራ የነበረው ቡድን ሲዳማ ቡና ነው የተዘዋወርኩት 2004 2005 በዛ ነው ያሳለፍኩት በሲዳማ ቡናም በጣም ጥሩ ቆይታ ነው ያደረኩት በሄራይ ቡድን ለመጀመሪያ ጊዜ ተመረጥኩት ሲዳማ ቡና ሆኜ ነው ኮኮብ ግባግቢም ከጌታነህና ከዳይ ፍቃዱ ጋር አንድ አመት ሙሉ ውድድር ውስጥ ነበርኩ 2022 ነው የጨረስኩት እነሱ እኔ በ14 ግብ ነው የጨረስኩት አጋጣሚ የሾልደር ጉዳት አጋጥሞኝ 6-7 ጨዋታ ዘለለኝ ሲዳማ እያለሁ እንጂ ጥሩ አመት ላይ ያሳለፍኩት በጣም ቆንጆ ነበር ከዛም በኋላ ደደቢት ነው ያው ቻምፒየንስ ሊግም ውድድር ላይ ነበርን ዛንዚባርም ስንጫወት ጎሎችን አስቆጥሬ ያለው ወደ ተሻለ ወደ ሁለተኛው ዙር እንዲያልፍ ቡድኑ በፕሪሚየር ሊጉም ጥሩ ጊዜ ነበረን በጣም ጥሩ የሚባል አመታትን ያሳለፍኩት በመሃል አድጄ ሲዳማ ሆኜ ያጋጠመኝ አዳማ ሆኜ ያጋጠመኝ የጉልበት ጉዳቶች ያው እንደፈለኩት እንደራሴ አቅም ትንሽ ያያዘኝ ነው እንጂ ጥሩ ጊዜ ነው እግዚአብሔር ይመስገን እውነት ለማውራት ትምህርት ቤት ነው ሙገር ትምህርት ነው ተምሬ ወጣሁት ሲዳማ ቡና ግን በጣም ጫፍ ላይ የሚባል ደረጃ ደርሼ ነበር ይሄ ጉዳት ሲያጋጥመኝ ኦርሞስት 3 ወር አካባቢ ከውድድርም ከትሬኒንግ በራኩ ከዛ በኋላም ወደ ደደቢት በዛ በኋላ ደግሞ አዳማ ከነማ በጣም ጥሩ የሚባል በደንብ በስለህም ኳስንም በደንብ በውቀት የተጫወትኩበት አመት ነው 4 አመት ቆይታ አድርጌያለሁ አዳማ ፋይናሊ እንግዲህ መጨረሻ ላይ ይሄ ጉልበት ጉዳት የካርትሬጅ ጉዳት መጣ እሱን ሰርጀሪ ካረኩ በኋላ የአቋም መዋዠቅ መጣ እንጂ ጥሩ ጊዜ ነው ያሳለፍኩት በእነዚህ ክለቦች ሁለት ሺህ 13 ለኔ የተለየ አመት ነው በኳስ ህይወቴ ሲኒየር ተጫዋች ሆኜ ሲኒየር ተጫዋቾች እንዳሳደጉኝ እንዳየሁት እኔም ሲኒየር ሆኜ የደረስኩ የበስዬ ያለሁበት አመት ነው ሁለተኛ ነገር ከአዳማ የመጣ ነው ተጫዋቾች ከ10 በላይ ነን ኦሬዲ አዳማ ውስጥ ብዙ ነገር አሳልፈን ተዋህደን ተቀናጅተናል ሀዲያ ላይ ስንመጣ ትሬኒንግ ብቻ ነበር አሸናፊ በወቅቱ የነበረው አሸናፊ በቀለ ነበር አሰልጣኙ ጥሩ ምልመላ ነበር ያደረጉት የነበሩት ፎሪነር እነዚህ ዜጋ ተጫዋቾችን ከአፍሪካ ሀገር ያመጣቸው ጥሩ ነበሩ አቅም ያላቸው ነበሩ ልምድ ያላቸው ነበሩ እና ኢዛክ ምና ጥሩ ነበሩና ቡርኑ ትሬኒንግ ላይ ራሱ ለኛ የሚያስገርም ቡድን ነበር በዛ ወቅት እንግዲህ እናንተ ሜዳ እየገባችሁ ታዩ ነበር ትሬኒንግ ቤስትና ቤንች ሲጫወት በጣም መከራ ነበር እርስ በርስ ጌም እንኳን ለማድረግ እና ውድድርም ሂደን ምንም የተቋረጠ የለም መደዳ ወደ 6-7 ጨዋታ ውጤቶችን አልጣልንም በማሸነፍ ውስጥ ነን እየመራነን አንደኛ ዙር በዋንጫ ተፎካካሪነት ኦልሞስት የጨረስን ማንንም ተጫዋች ቢጎዳ ማንንም ቢወጣ አሰልጣኙ የሚቸገራልበት ጊዜ አልነበረም በስቲ 11 የምትለውም ሰው አልነበረም ሁሉም ሰው ተክቶ ያኛው ኮንቲኒቲ ጥሩ የነበረው ተጫዋች ሲታመም ወይ ካርድ ሲያይ የሚገባው ሰው ከሱ የተሻለ ነው እንግዲህ ሁለተኛ ዙር ላይ በገጠመን በመጣው ቡርኑ ላይ በተፈጠረው የፋይናንስ ችግር ትንሽ የተዘናጋ ሰውም ተስፋ እየቆረጠ ፋይናሊ ደግሞ በክፍያ ምክንያት ተጫዋቾቹም ከቡርኑ ራሳቸውን አገለሉ እሱ ችግር ነው ዋንጫ ያጣ ነው ያ ቡድን በምንም ምክንያት ዋንጫ ሊያጣ የሚችል ቡድን አልነበረም ከባድ ነበር እንዳልኩ ሀዲያ የተገነባው ብዙ ሲኒየር ተጫዋቾች ነበሩ ከየቡድኑ አንበል የነበሩ ተጫዋቾች ከሲኒየሮች የበዙበት እነ ዳዋው ቴሳ እነ ተስፋ ያለባቸው ቆቦ እነ ሄኖክ ነበሩ ብዙ ተጫዋቾች ጠንካራ እና ኢዛክ በየቡድኑ አንበል የነበረ ሰው ነው የተሰበሰበው እና እነሱ ባካሄዱት ነገር ያው ብር ረጅም ጊዜ ደሞዝ አልተከፈለም የጥቅማጥቅም ለክለቡ የገባላቸውን ቃል ኪዳን ነበረ እሱ ሲቀር ነው ያን ነገር ራሳቸውን አገለሉ እና ሆቴል ነው እኔ ያወቅኩት ያው ዲሳይድ ያደረጉት ቀሩ እኛ ደግሞ ምንጫወት ብለን ስ 6 ልጆች ነን ያለ ነው 6 ልጆች ነን ባስ ውስጥ ስንገባ በጣም የሚያስደነግጥ ነበር አዋሳ እስክንደርስ አላወራንም ከአዲስ አበባ ከሆቴል በጣም ይጨንቅ ነበር ምንድነው የሚሆነው ለምን ክለቡ ሁለት ጨዋታ ፎርፌ ከሰጠ ኦሬዲ ይወርዳል በካፍ ህግም በፊፋ ህግም ያለ ነው ወርዶ ነው የሚነሳውና ከሄኖክና ከዳዋ ጋር ብዙ ያወራን ነው አንዱን በር ተቀምጣል ብዙ ያወራን ነው ይሄን ነው እዛ ድረስና ስገባ ሆቴል
ከሃዲያ ቢቡድን 13 ተጫዋች 12 ተጫዋቾች መጣው ሚል ይቻላል ሚል ነገር መጣ እነዛ ልጆች ምን አይነት ውድድር ላይ እንደነበሩ አናቀም ምን አይነት ልምድ እንዳላቸው ምን አይነት 퍼ፎርማንስ እንደሚሰጡ እንደሚያግዙንም አናቀም እሱን እሱን ይዘን ነው ሄር ነውና በጣም ይጨንቅ ነበር ሁለተኛ ሶስተኛ ቀን ላይ መጡ ልጆቹ በጣም ጻናት ናቸው አቀም አላቸው ትሬኒንግ ላይ ስናያቸው የኳስ ክህሎታቸው እነ ካሌብ እነ በረሮ እነ ደስታ በረኛው ያሬድ ምናምን የሚያሳዩ ፐርፎርማንስ በጣም ይገርም ነበር እና ግን ያቀም ያው ፕሪሚየር ሊጉ የሚፈልገው ልምድ አለ የሚፈልገው አቀም አለ እና ያው ወጣቶቹም ጥሩ እንቅስቃሴ ያደረጉ እንግዲህ እነሱ ጋር የሚስተካከል ነገሮች ነበሩ የቴሴራይ ምናምን ጉዳይ ያለ ነው ልጆች መግባት አለባቸው የሚባለው ወደ 3 ልጆች ጉዳት ነበሩ ከስድስታችን ውጭ 10 ነው ይሆኑ እንግዲህ 10 ተጫዋች አንድ በረኛ ነው ይዘን የገባነው የነበር ነው ተጫዋቾች እንቅስቃሴ ላይ የነበር ነው ዳዋው ቴሳ ሄኖክ ዱላና እኔ ነበር ሌሎቹም ረጅም ሰዓት ቤንች የነበሩ በቅጣትም ከቡርኑ በዲሲፕሊን ቅጣትም የነበሩ ነበሩ 10 ነን ገብተን እንግዲህ ከረፍት በፊት 30 ደቂቃ እንደ ተጫዋቱን ደሞ ተዘራ የጉልበት ጉዳት አጋጠመው መጫወት መቀጠል አልቻለም ሶጣ 9 ሆነ እንግዲህ 9 ተጫዋች አንድ 8 ተጫዋች አንድ በረኛ ሆነ ኦሬዲ 10 ነው ስንገባም ጎዶሎ ሆነ ፈታይ ነበር ከዛ በኋላ ግን በጣም ሜዳውን ሸፈነ መጫወት በጣም ብዙ ነገር ከበደ በዋሳ ሽንፈት አስተናግደን ወጣን በጣም የሚከብድ ጊዜ ነበር እንደ እግር ኳስ ተጫዋች ከባዱን ጊዜ ነው ያሳለፍን ወጣቶቹ ሲመጡ ለኛ የባዓል ያህል ነው የተደሰተው ቢያንስ 11 ተጫዋች ሁለን ሜዳውን ለመጨረስ እንችላለን የሚል ነገር ነው ያወራነውና ደስ የሚሉ ኢነርጂ የነበራቸው በጣም ታዛዦች ያው ብዙ ነገር ስርዓት ከኛን አይተው ሲነነሳ የሚነሱ ስንቀመጥ የሚቀመጡ ትሬኒንግ ተጥቃሙ ብዙ ነገር ከኛ ለመማር ዝግጁ ነበር ዋናው ነገር ሰክሰስፉል የሆነው የፐርፎርማንስ ነገር ኖሮ አይደለም ፐርፎርማንሱ እንዳለ ሆኖ ግን ታዛዥ ናቸው ግባ በመንላቸው ቤት ይገባሉ ግባ በመንላቸው ሜዳ ውስጥ ይወጣሉ ጥሩ ነበር በጣም ኢነርጂ ሰጡ ስናይ ደሞ ትሬኒንግ ላይ አቅማቸው በጣም አሪፍ እና በጣም ደስ የሚል ልጆች ነበሩ እኔ እሱን ጊዜ በህይወቴ ውስጥ በሙሉ አረሳው በጣም ደስ የሚሉ ተስፋ ያላቸው ከዛም በኋላ ደሞ ስቲል ቡርኑን ባጋጣሚ የመጡ ሳይሆን አቅማቸው እንዳመጣቸው ያሳዩበት ጥሩ ጊዜ ነበር አቀባበሉ እስካሁንም በ ፎቶዎችም በቪዲዮዎችም አሉኝ ቤቴ ውስጥ ብዙ ነገር ምረሰው አይደለም ለምን አንደኛ ቡርኑን አተረፍ ነው እንጂ ያን ያህል ውጤት አማርልም በዛ 6 ጨዋታ ውስጥ ተሸንፈናልም አሸንፈናል ዋንጫ የበላ ቡርንም ኢትዮጵያ ውስጥ እንደዛ ማንንም አልተቀበለም የተቀበለውም ህዝብ ይኖራል ብዬ አልገመትም አራተኛ አምስተኛ ነው የወጣ ነው ግን እንግዲህ 30 ኪሎ ሜትር ከሃዲያ ከሆሳና ከተማ 30 40 ኪሎ ሜትር ርቀት በሞተር ሳይክል በባስ አሮጊቶች ቅጠል ይዘው ትልልቅ አባቶች ዳቦ እንጀራ ይዘው ውሃ ይዘው ሙሉ መንገዱን እርስ በርሱላ ሞተሮች አደጋ ተፈጥሯል በጣም ክራውድድ አድርገው የተቀበሉን ስንጠጋ ወደ ሆሳና ከተማ የነበረው ነገር በጣም የሚያስለቅስ ነው በጣም እግር ኳስን የምትወድበት ምን ያህል የሃዲያ ሆሳና ህዝብ እግር ኳስን እንደሚያፈቅር እንደሚወድ ዋንጫ በንበላኔና አጋጣሚ ጎን ለጎን ነበር ከሄኖክና ዳዋጋ ያወራ መኪ ባስ ላይ ክፍት ኦፕን ነበር ባሱ እንትኑ ዋንጫ በንበላን ገባ ማለት ነው ሁለት ቀን ነው የሚፈጀው ለመግባት ከተማ ውስጥ ተባባል ማለት ምንም ያረግነው ነገር የለም ሞያችን ነው እርግጥ በዛ ሰዓት ቡርኑ ትልቅ ችግር ገጥሞታል ከኛ ሁለት አይጠብቅ ነበር እሱም ታማኝነት አሳይተናል ያንን ሁለት አውለናል ግን በዚህ ልክ ስቴዲየሙ እንዳያችሁ ጠጠር መጣ ያለው ህዝቡ የነበረው ደስታ ሽልማቱ ላይ ተበርክቶልናል የገንዘብ ሽልማት የራት ግብዣ የምሳ ግብዣ ሁለት ቀን አድረን ነው እንግዲህ ሊጉ አልቆ ወሳና ከተማ ሁለት ቀን አድረን ብዙ ነገር ተደርጎልን እንዳንረሳው እንዳንረሳቸው እንዳይረሱን ተደራርገን ከወሳና ህዝብ ጋር የተለያየ ነው 2014 እንግዲህ ጥሩ የስብስብ ተሰብስቧል ከየቡርኑ ጥሩ ጥሩ የሚባሉ ልጆች እና ሀብታሙ ከኢትዮጵያ ቡና ፍሬዘር ሚድፊልደር ላይ እና ሳምሶን ጥላሁን
نياسو عارف مي بالس بس من برين برو طرو زجيت عارف جنال طرو يود الدرامج عندي عسل تايم وليت عمرتهم كان برو أجوت طرو تك أبعلو ملك يالو وتيت عم مجن وتيت عم أودش تمني أجوت بودن بري جنبه عند جمرنا ولي قلايا وتيت أوسنا برا بنو لسه استعرا أجوتا جيني هولم كلابوش ياو غير قاست أجوت شايم سندات من منجنانيال ين يام بودن برميت أبوكوت يه بودن ماشين نفسي جر مرنا برمي بالو دريد واو دللت روان نبر آدم هم متن بتام تو رخ زی جمر میگیم مدد داو دست چو آدم نام نیاشن فریتان سانو گینا آدم هم متن یه فایننس چیگر نبر دموز ولت ترسو استورای کفل نبر یه دکم هات کم گودیو چالته مال لبلا چو نبر تا چو آچوچ که میاد میشه تو گنا گروش لای بزا بسیب سبا بسیب سبا بات آم بزوس بسیب سبا چی بزوت نبر لاسلت آنیو فتانی نبر لات چو آچوچ میمال سوم مال سیلم لانیست تلوگ دی چنک آنی چنک آنی چنک آنی یاله نبر میگه فاو لک کارام اوضی در و حالا گن هبراتون یه تبلاشه تا چه آشوم مگری میره داویت سواله مناله بزونه گرالله سلایب تام چگر ثروه بلو مفته مست اتالت چاله و دواسان گری یانن اوضی در کلی کاسر چه آثا وعلم عزلن چگرون و دواس اوضی در رو چید سو چگرنو تیمولای اینجی یه سب سبنا یه ثروه بودن میزانی تا بکه بودنی مسرات چگرال نبرد بهت ملکیت ها طرو بودن نبری گنبا و تا تجواش رو چاو گذی و تا تجواش رو که بهت چاو تو کباب چوکله وشنو بهت لیسی نیری تی تنش سبات سمت هم لیگوله که کویو بالا کادام اجیم رو گذی نسرافی لاین چه و نکن آن نبولچاشورا فواد مناف نزیل جوش سیمت او نیم غریسینیر امروز دلوقت من کافیه الکونه بر نه اتساسات کو بهت منگت اندی ساساتو آلارگه چو آلتو آچونه بر چکات چکالو اندی ساسات بازار درجه چکات چکه سو آدرلم سایون تصفای کورت باحال ده چوچ یعنی نگر تصفای سال کورت کتات تلا چوالو هریم مت چه آدرلم کوتیان فکر سات آچواله اندیو دو تارگه چواله کود دوی تازه زوها باحالینی نت سو مازه زاچل اندیو دو تاکر با چواله بیک آنو تک داده تلا چواله ترینینگ لای یادت افت نگر شای بونا یادت تا ناسکی یال کتا ورا چواله آن دنیا آنتا نیفرالو سیودز نوسو میفره یا که برو متفون نگر ماره گای فلگو امت نگر آچون نگر اششلالو هری یادمو سمتا نزاس را ولت تاس راسوس لجوج آن دنیا گر کوک ادم حالا لی لامت تازه زگجو نچو آن دنیا لیسالات چویشلالو آن یکن یال لفکو بهت منگر سلام مک آن یال سالات چاچو میدم لای کمیدم وچ کاتک جمرو که هتل عبلا که کل نگر جمرو بدم کاتت تلا چهار چونه برنه النسو سدستور امستورسی کویوس راست چوله لوت اون سلامی آبود یه دسته ثالو نه ولی کسریونال اینی یال لف کوبت بگر کواسوست تاساس چالو بیاس کوبت منگت باهی لینی نت سعو به فکر به مدل سات چوالی سامواد اون گدی که گرکو آهن گدی این دن گرکو ولت شاسر یا گودات یا گلبت گودات کاستن اگرکو والا ولت شاسر آن دست را ولت و زاواده ما بیت اصلیفی یا و یه چنش یه پین نه یه گوداتو میتونی یه چه مربینه بری میتونم ولت شاسر آسوستم نزات در را بیگی میچالو ولت شاسر را تله این دایی آچود یا و بزو ساعت و چن ما موالات حال چال کنم ببر نوست ولت شاسر آمیست انگری اسرار سردست یا ولت تامت انگری آن اسرار سباست استانیام اتی نوکا گرکو از کوتاه هریانگی نالمه ایتالشل من اول ماورات هریان هلو یک اربیم چرا شاگیزیم کواسی آپ اونکو ببودنم بزومی موری ماله هلو نه انگری تو رو بودنم بهتره یه فایننس سنگارون آهنی تو پیاوس کافای کمی بالوت و سرعت کمی کفلو برنوش مکا کلان دونال با سرارم با کهیم بزوم نگارش کایرو علی سامالو می دیالم کاتاچ جمرو باوقات بالاچ و تمارو بس پرتو بسک پروفسور دکتر یهونو سوچن جمر ابرو نستاکاتوال ول مستعمل سدس سوم مثلو زندروگ دیسا مالو کالت ساسات بزداد رجال وجو سوش ناتچو با وجمری با بودن استرادر ترولم داغین توال اگه تامین نباتم اینگی خبر نوگا ابرو کاچی گروه متوسلونو یانن دمس انجام چگر میفلگوت آریلو ماون تمر آب بدال تورونا کاری یاد داره گونه بیام نالونه
እኔ ጥሩ ነገር ጥሩ ጤህ እንዲገጥሙ የሚፈልገው ቡድን ነው። በጣም ወደው ቡድን ነው ሀዲያ። በተለይ የሀዲያ ውሳና ከተማ ህዝብ የኳስ ፍቅር ሳስበው እንደው አንድ አመት ዋንጫ በልቶ ቢያዩት ላይክ የሆነ ስሜቱን ባየው በጣም ደስ ይለኛል። እና ቡድኑን አያለሁ እውነት ለማውራት ባለኝ በአጋጣሚ እንትም ተከታትዬም አያለሁ አልፎ አልፎ። እንግዲህ እድገታቸው አንዳንዱ በጣም ያሳዝነኛል። በእግር ኳስ መንገድ ይፈጠራል። አንዳንዶቹ ደግሞ ከጠበቁት በላይ አብርተዋል። ውጪ እንግዲህ ግብጽ ሊግ ደረጃ ተመስገን በረያው በረሮ በቅጽል ስሙ ነው የምጠራው እዛ ደረጃ ተፈልገዋል። እነ ካሌብ በሙልጌታ ምረት ቲም ውስጥ በጣም አብርተው የወጡ ተጫዋቾች ናቸው። እነ ደስተው አሽሞ እነ ሸቱ እንግዲህ አሁን በቲም ውስጥ የለም። እኔ በኢትዮጵያ ብዙ ተስፋ የጣልኩበት ሴንትራል ዲፌንደር ነበር። ነካ ብዙ ልጆች አሉ። እንግዲህ ካሌብ አሁን ከቲሙም ለቋል፣ ከታተለዋለሁ። የአካባቢውን አቅም ነው ያሳዩት። እንግዲህ የፖቴንሻል የአቅም ችግር አካባቢው የለም። አጋጣሚ ሆኖ ደግሞ እዛ ሆሳና ከተማ ላይ እንግዲህ ዲሲፕሊን እንደምታየው ህዝቡም ሁሉም ዲሲፕሊን ያለው ህዝብ ነው። የዲሲፕሊን ችግር የለባቸው፣ የመስማት ችግር የለባቸውም፣ የማዳመጥና አሁንም ቢሆን ቲሙ ቢ ቡድን ላይ ተስፋ ቡድን ላይ በደንብ ወርዶ ቢሰራ በአጋጣሚ በጨነቀው ሰዓት ብቻ ሳይሆን በመርህ በፕሮግራምን ቢመራ አምስት ስድስት ልጅ በየአመቱ አያጣም። የራስህ ማን ኖሮ ደግሞ ስትጫወት ከሚመጡ ሲኒየሮች ጋር ጥሩ ትሆናለህና በልጆቹ ደስተኛ ነኝ። አንዳንዶቹ ደግሞ በጠበቅኩት መንገድ ቲሙ ይዟቸዋል ብዬ አላስብም። እሱን ነገር ነው ሁለት የሚጋጭ ነገር ነው ያየሁት። ልታኮራርፈኝ ነው እንግዲህ። እኔ ያው እግር ኳስ የሚፈልገውን ነገር ነው ማድረገው። እንግዲህ አብሬያቸው ከተጫወትኩት ተጫዋቾች በአጋጣሚ የጠየቀኝ አልተዘጋጀውም። እንግዲህ በነበርኩበት ጊዜ ጥሩ ጊዜ ያሳለፉ ተጫዋቾችን ነው እንግዲህ በረኛ እንግዲህ ኦሼን ነው፣ ቢኒያም ኦሼ የድሬዳዋ ልጅ ነው። በሙገር ቤት ያየው ትልቅ ፐርፎርማንስ ያለው ትልቅ በረኛ ነው። ረዥም ዓመት ተጫውቷል። በጣም ጥሩ በረኛ ነው። ቢኒያም ኦሼን አስቀድማለሁ። እንግዲህ ሴንትራል ዲፌንደር ላይ አሁን እንግዲህ አብሬያቸው ከተጫወትኳቸው ተጫዋቾች እንግዲህ በሙገር ቤት በዚሁ በአዳማም በደደቢትም በሁሉም ቦታ ይቻለው ሙጂብ ቃሲም ሊብሮ ላይ በጣም የሚመቸኝ ተጫዋች ነው። አዎ እኔ በሲዳማም በአዳማም አብረን ተጫውተናል። ሴንትራል ዲፌንደር ሙጂብን ነው በቀኝ በኩል ማድርገው። ቀኝ ፉልባክ ስዩም ተስፋዬ በደደቢት አብሮኝ ተጫውቷል። በጣም ጥሩ ፉልባክ ነው። ሴንትራል ዲፌንደር ላይ ፈታኝ ነው በጣም። ስዩምን ሙጂብን አስቀምጫለሁ። እንግዲህ ሴንትራል ላይ ሌላ አንድ ተጫዋች በሙገር ቤት የተጫወተው ተስፋዬ ዲባባ ጥሩ ዲፌንደር ነው። ተስፋዬ እግር ኳስን በደንብ የሚጫወት ልጅ ነው። እሱ ይመቸኛል። ግራ ፉልባክ ላይ ግራ ላይ እንግዲህ ፋይናል ላይ ከመጀመሪያው ጀምሮ እንግዲህ አሁን አጋጣሚ ስለሆነ ብዬ የረሳኋቸው ነው። በግራ ፉልባክ ላይ ፋዲጋ ብርሃኑ ፋዲጋ አብሬያቸው ከተጫወቱ ተጫዋቾች እነሱ ጥሩ ናቸው። በሚድፊልደር ላይ ሳምሶን ጥላሁን በሀዲያ ቤት አብሬ የተጫወትኩት ሳምሶን ጥላሁን በጣም ጥሩ ሚድፊልደር ነው። በአዳማ ከነማ አብሮ የተጫወተው ፋሲካ አስፋው ፋሲካ መሳይ በሚል ነው ቅጽል ስም የሚታወቀው። መሳይ እሱን አደንቃለሁ። ዳር ላይ እንግዲህ ታከል አለማየሁ አዳማ 2008 አብሮ የተጫወቷል። ከሜዳ ውጭ በተፈጠረ ነገር እንግዲህ አንድን አይኑን አቶ ወዲያው እግር ኳስን ለማቆም እሱም በግራ ሚድፊልደር ላይ እሱን ታከለን አድርጋለሁ። በቀኝ በኩል ቡልቻ ሹራን አብሬያቸው ከተጫወቱ ተጫዋቾች በጣም አቅም ያለው ኳስ ተጫዋች ነው። ፊት ስትራይከር ላይ
داوا في سنة في الصوب جبر مارب في تلاي قدي نزي نابر يا شوكة تجاوت قا شو تجاوت أمر تعلو عرات عرات تلا أصل تاني عشان نافي بكر قدي سو بأمس تام ثابر يسار تشالو يمره سونو أكو أمي الله سونو مانجمنت هو بتام تورمي بال مانجمنت تاني أرجعو كسر دس سبعة أصل تاني شو كاتر سو أقعد أمي هوني تورو أصل تاني شو ناتشو أصل تاني بس كم جرش كاري يا وسانا كمول جيتام مردرس كاتو غير ما جمرو በጥሩ አሰልጣኞች ነው ያለፉት አሸናፊ በቀለን ግን ቀድሜ ያሰጣለሁ እንግዲህ ከሀገር ኳስ ከወጣ በኋላ ባላሰብኩት አጋጣሚ ነው እርግጥ የጉዳቱም ክለቡም በዛ አንድ አመት እጫዋታለሁ በያስብ ነበር ያው ከነ ጉዳቴም ቢሆን እንደሰው ልጅ በዛ አድሜ ማቆም ፍላጎት አልነበር አርሊ በጣም በ17 አመቴ ነው ሊጉ ላይ የመጣው 18 ላይ ከዛ በኋላ እንግዲህ ካቆምኩ በኋላ ግን ትንሽ ወራት ረፍት ነበር ያደረኩት 3 ወር 4 ወር ከዛ ወደ ንግዱ ነው የገባሁት እንግዲህ ወደ ባርና ሬስቶራንት የተለያዩ ንግዶችን በመስራት እስካሁን እንግዲህ 2 አመት ከምናምን ንግድ ውስጥ ነው ያለሁት የኦንላይን ኮርስ ኮቺንግ ኮርሶችን ወስዳለሁ ከተለያዩ ኮቾች ጋር በተለይ ከሙልጌታ ምረትና ካሸናፊ በቀለ ጋር የመስራት አጋጣሚዎችን ተመቻችተው ነበር እንግዲህ እኔ በደንብ በስዬ ተመረየ መምጣት ስላልልብኝ ወረቀቶችን ማያስላልልብኝ እቺን 2 እና 3 አመት ተጠቅሚያለሁ እንግዲህ በሚቀጥለው በ2018 አመት እንግዲህ አንዱ የሊጉ ቡድን ላይ ተሳታፊ እንግዲህ በሚሰጠኝ ድርሻ ባሰልጣኝነት እመጣለሁ ብዬ አስባለሁ አባለት ዳርና እንግዲህ የሶስት ልጆች አባት ነኝ ጥሩ ህይወት አለኝ ጥሩ ህይወት እየመራሁ ነው እግዚአብሔር ይመስገን የእግር ኳስ ቤተሰብ እንግዲህ እግር ኳስ ዓለማችን ላይ የሚወደድ ስፖርት ነው የኢትዮጵያ እግር ኳስ ደግሞ ከጊዜ ወደ ጊዜ በፋይናንስም በማስተዋቂያም በዓለም ላይ በመታየትም ብዙ ነገሮች እየተሻሻሉ ነው በየአካባቢያችን ያሉትን የእግር ኳስ ልጆች እግር ኳስ አቅም ነው 50 አመትም ሆነ 10 አመትም እድሜው ያቅም ጉዳይ ስለሆነ የበሰሉ ልጆችን ያሳደግን ሲኒየሮችን የቀላቀልን ጥሩ ቡድን የገነባን የሰላም የፍቅር ነው ያንድነት ነው አይደለም ያንድን ህዝብ ያንድን ሀገር ህዝብ የተለያየ ዓለም ከዓለም ህዝቦች የሚያገናኝ ነው ኢንጆይ እናርገው ንዝናናበት እንውደደው እግር ኳስ የሚወደድ ጣም የሚወደድ ስፖርት ነው እየተዝናናን እየተዋደድን እየተመካከርን የሚያቀራርበን ስፖርት ነው ተዝናኑበት ነው እግር ኳስ በእግር ኳስ ህይወቴ ውስጥ እንግዲህ ብዙ ጣውረዶችን አይቻለሁ ማመስገን የምፈልገው እንግዲህ በቅርብ በዚህ አንዶር ውስጥ ህይወታቸውን ያጡት የሙገር ሲሚንቶ መልማይ እንዲሁም ማሰልጣኝ ጋሻዳነ ማስተራዳነ በህይወቴ ውስጥ እግር ኳስ ውስጥ ከዛ ከፕሮጀክት ጀምሮ አምጥተው እዚህ ስላደረሱኝ በጣም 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 ላመሰግናቸው ወዳለሁ እንግዲህ እግዚአብሔር ነፍሳቸውን ይማር ከዛ በኋላ በየቦታው በየሰዓቱ ትልልቅ አሰልጣኞችን አግኝቻለሁ ሁሉንም አብሬያቸው ያሳለፍኩት ኳስ ተጫዋቾች ጓደኞቼ የቡድን አጋሮቼ መላው የኢትዮጵያ ህዝብ በእግር ኳስ ውስጥ የነበረው ቤተሰብ በጣም ጥሩ ነገር ነው ያረጋግልኝ ከዛ በመቀጠል እንግዲህ አሸናፊ በቀለ ከሱ ጋር በሲዳማም በአዳማም በሃዲያም በሶስት ክለቦች ጥሩ ስራ ሰርቻለሁ አዳማም ለዋንጫ ተፎካካሪ ቡድን ሆኖ ሶስተኛ ደረጃን አግኝቶ ነው የጨረሰው ሲዳማም እንደዛው ጥሩ ልምድ ሰጥቶኛል ጥሩ ጊዜ አሳልፌያለሁ በጣም አመሰግናለሁ እግዚአብሔር ይመስገን ጥሩ ጊዜ አሳልፌያለሁ ከኢትዮጵያ ኳስ ጋር አመሰግናለሁ ከሚካኤል ጆርጅ ጋር አስተማሪ ቁም ነገሮችን ያዘለቁ ይታ እንዳደረገን ተስፋ እናደርጋለን በርካታ ርዕሰ ጉዳዮችን አንስቷል ቀደም ይያወራነለት የነበረው የወጣቶች ጉዳይም አንዱ ተጠቃሽ ሚካኤል ጆርጅ ወይም አስካር ደበሚል ቅጽል ስሙ ነው የሚታወቀው ግዙፍና አመለሸጋም ተጫዋች ነው ባሪያውሳና ወጣት ቡድን መነሻ 2013 ላይ ታዳጊ ቡድኑ ወደ ቡድኑ ሲቀላቀል ጀምሮ 2013 እና 14 ቡድኑ ላይ ወጣት ተጫዋቾች እንዲበቁ አስተዋጽኦ ካደረጉ ሲነር ተጫዋቾች ውስጥ አንዱ ነው
ቀደም ያነሳው ሐሳብ ግን በጣም ገዢና ገዢ ነው አቅማቸው በጣም አቅም ያላቸው ልጆች አሉ። የማንነት ጉዳይ ሆኖ የሚጫወቱ ልጆች ደግሞ የተሻለ ነገር መስራት ይችላሉ። ቡድኑ ከመያዝ ያለባቸው ልጆች በትክክል አልያዘም። ከሚጠበቅባቸው በታች ከቡድኑ የወጡም ልጆች አሉ። ለምሳሌ ቡድኑ ነሽቱን የተቀሰበት መንገድ አለ። ይህ ተጫዋች በጣም ብዙ ሐሳቦችን አንስቷል። አሪያ እግር ኳስም ይጠቅሙ ሐሳቦችን አዲያ ቤት የነበረውንም ነገር አንስቷል። አዲያው ሳና ደጋፊንም በተለየ መንገድ እንደሚያከብርና ቡድኑንም እንደሚከታተል ጭምር ነግሮናል። በደጋፊም በጣም ከሚወደዱ ተጫዋቾች ውስጥ አዲያው ሳና መልያ ከታዩ ተጫዋቾች ውስጥ አንዱ ነው። በጣም ደጋፊ ይወደዋል። በየቁርጥ ቀን ልጅም ተደርጎ የሚታሰብ ነው። ያነሳት ሐሳብ ግን ለኔ በጣም ገሽናት ወጣት ቡድኑ በደንብ መሰራት እንዳለበት በደንብ በሰፊው ጊዜ ተሰጥቶበት ትኩረት ተሰጥቶ መሰራት እንዳለበት ጭምር አንስቷል። ቀደምንና አንተ ያነሳነው ሐሳብ ደጋፊም ይመስለኛልና ሚካኤል ጆርጅ ጋር የነበረው ቆይታ በጣም ደስ የሚልና አስተማሪ ነበር። ሌሎች የት ናችሁ ፕሮግራማችን ላይ ከዚህ ቀድሞ አዲያ ስፖርት እየተከታተለ ያቀረበ ነው። ወደፊትም በደጋፊያችን ወይም በተመልካቾቻችን ጥያቄ መሰረት የት ናቸው ብለን እያፈላለግን እናገኛለን። ተመልካቾቻችንም የት እንደሆኑ ማወቅ የሚፈልጉ ስፖርተኞች በእግር ኳስ፣ በአትሌቲክስ፣ በቦክስ ብቻ አካባቢያቸውን አልፎም ሀገራቸውን ያስጠሩ ስፖርተኞችን ይጠቁመን፣ እኛም የት እንደሆኑ የምናደርስ ይሆናል ማለት ነው። ከሚካኤል ጆርጅ ጋር የነበረን ቆይታ ለዛሬ ይጠናቀቅ እንጂ ከስፖርቱ እንደማይወጣ በመናገሩም ወደፊት በሀዲያ ስፖርት እንደምንገናኝ ተስፋ እናደርጋለን ማለት ነው። ዘውትር ሰኞ ምሽት እንዲሁም ደግሞ በድጋሚ ማክሰኞ ጠዋት የሚቀርበው የሀዲያ ስፖርት መሰናዶ የዚህ ሳምንቱ ይህንን ይመስል ነበር። ፕሮግራሙን አዘጋጅቶ ወደ እናንተ በማድረስ ናሆም ዮሐንስና ታሪኩ አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን።